ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከመተከል ዞን ጉባ ወረዳ የደረሰን አሳዛኝ ዜና አለም። ዜናውን ይዤላችሁ የሚቀርበው አባይ ዙር ነኝ። በመተከል ዞን ጉባ ወረዳ በዛዳ ቀበሌ 13 የሚሆኑ የአማራ ተወላጆች በታጣቂዎች ሲገደሉ በርካቶች መቁሰላቸው ተነገረም። በመተከል ዞን ጉባ ወረዳ ዛዲ ቀበሌ ሐምሌ 20 ቀን 2012 ዓ.ም ከምሽቱ 2 ሰዓት ጀምሮ ጫካ ውስጥ መሽገዋል በተባሉ ታጣቂዎች በአማራ ተወላጆች ላይ ያነጣጠረ ጥቃት ተፈጽሟል። በዚህም ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው 13 የሚሆኑ በአካባቢው ኗሪ የሆኑ የአማራ ተወላጆች በጥይት ሲገደሉ ከ10 በላይ የሚሆኑት ደግሞ ቆስለዋል። ከአደጋው ሸሽቶ ያመለጡ ምንጫችን እንደገለጹት ከሆነም ከተገደሉት መካከልም አንድ ሴት ሕፃን፣ 4 ማወራዎችና ሌሎች ደግሞ አባወራዎች ለመሆናቸው ተጠቁሟል። ጥቃቱ የተፈጸመው በድምጽ አልባ መሳሪያ ከተገደለው ከአንዱ ውጭ ሌሎች በጥይት የተገደሉ መሆናቸውና በርካቶች ስለመቆሰላቸው ነው የደረሰ መረጃ ያመለከተው። ማነት ተኮር ጥቃቱ ከተፈጸመበት ሐምሌ 20 ቀን 2012 ዓ.ም ምሽት 2 ሰዓት ጀምሮ ለጉባ ወረዳና ለሌሎች የጸጥታ አመራሮች ተጎጂዎች ቢደውሉም አንድም የጸጥታ አካል አልደረሰላቸውም። በጉባ ወረዳ ዛዲ ቀበሌ የነበረ የተባለው አንድ የፖሊስ አባልም ሆነ ሚሊሻዎች ተጎጂዎችን መታደግ አልቻሉም። የአማራ ሚዲያ ማዕከል የመተከል ዞን የአማራ ማንነትና ወሰን አስመላሽ ኮሚቴም አንድ አመራርን አነጋግሯል። አመራሩ የሁኔታው አሳዛኝነትና አሳሳቢነትን በመግለጽ ተጨማሪ መረጃ ያሰባሰው መሆኑን ገልጸው የተጣራ መረጃ እንደሚያደርሱን ቃል ገብተዋል። በዞኑ የጉባ ወረዳ ዋና አስተዳዳሪ አቶ አህመድ ኩምሳሬ የተፈጸመው ድርጊት እንዳሳዘናቸው ገልጸው ለሊት ስለነበረ የጸጥታ መዋቅሩ ተገጆች በደወሉበት ሰዓት መድረስ አለመቻሉንም ተናግረዋል። ይሁን እንጂ ለሊቱን ሲጓዝ ያደረው የሚሊሻዎችና የፌደራል ፖሊስ አባላት በአካባቢው መድረሱን አውስተው ጥቃቱ የተፈጸመው በአማራ ላይ አነጣጥሮ መሆኑንና ይህም በታጣቂዎች መፈጸሙን መረጃ እንደደረሳቸውም ተናግረዋል። የአማራ ክልል የጸጥታ አማካሪ አቶ ከፌ በበኩላቸው ከ10 በላይ የሚሆኑ የአማራ ተወላጆች መገደላቸውንና ከ10 በላይ የሚሆኑም ስለመቁሰላቸው መረጃ እንደደረሳቸው ገልጸው ድርጊቱ እጅግ በጣም አሳዛኝ ነው ብለውታል። የመተከል ዞን ከመከላከያ ጀምሮ የጸጥታ መዋቅሩ ከላይ እስከታች ተፈትሾ ጸረ ለውጥ ኃይሎችን በመለየት ህጋዊ እርምጃ ሊወሰድባቸው ይገባል ያሉት አቶ ከፌ በዳይን በመልቀቅ ተበዳይን በማሰር የፍትህ አሰራሩን እያዛቡ ያሉ ውስን የሽናሻ አመራሮች ስለመኖራቸውም ገልጸዋል። ውሃት በጉናና በዳንጉር የተለያዩ አካባቢዎች እያሰለጠነ መሆኑን የደረሰ መረጃ ለመከላከያ ሰራዊት አድርሰናልም ብለዋል። የሟቾች አስክሬን ወደ ጉባ ወረዳ የተወሰደ መሆኑና የቆሰሉትም ወደ ጤና ጣቢያ እየተወሰዱ መሆናቸውን የደረሰ መረጃ አመልክቷል። በመተከል ዞን ጉባ ወረዳ ዛዲ ቀበሌ የተፈጸመውን አማራ ተኮር ጥቃት በተመለከተ ከጥቃቱ ከተረፉ አንድ አባት ከጉባ ወረዳ አስተዳዳሪና ከአማራ ክልል ጸጥታ አማካሪ የተደረገውን ቆይታ እንደሚከተለው ይቀርባል። ሐምሌ 20 ቀን 2012 ዓመተ ምህረት ምሽት 2 ሰዓት አካባቢ በመተከል ዞን ጉባ ወረዳ በአንድ ቀበሌ ዛዲያ ቀበሌ አካባቢ እጅግ ዘግናኝ የሆነ አሰቃቂ ወንጀል መፈጸሙን የሚያሳይ መረጃ ለአማራ ሚዲያ ማዕከል ደርሷል። ይህም በተመለከተ ከአካባቢው ከሞት ወይም ከግድያ አመልጠው ጫካ ከገቡት አንድ ግለሰብ ጋር በቀጥታ ስልክ ቆይታ እናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘሩ ነኝ አብራችሁ ቆይታ የማደርገው። ጤና ይስጥልን እንደምን አሉ? እስኪ የት አካባቢ ነው ምን ተፈጠረ የሚለውን ለአድማጭ ተመልካቾቻችን ድምጿን ከፍ አድርገው ይገለጹልን። ዛዳ ቀበሌ ነው። ማታ 2 ሰዓት አካባቢ ነው። ያው ከምሽቱ 2 ሰዓት አካባቢ ነው ጀመሩ ጦርነት። ያው እኛ ምንም ያሰብነው ማነው ነገር የለም። ያው ጦርነት ከፍ ጀመሩ ወጣን የራሳችን። ያው ብዙ ኃይል 13 ሞተዋል። በጦር መሳሪያ ነው 13 ሰው የተገደለው። ትናንት ሐምሌ 20 ቀን 2012 ዓመተ ምህረት ምሽት 2 ሰዓት ላይ ነው ተኩስ የከፈቱት። 2 ሰዓት አካባቢ ነው 2 ከ12 አልፎ ነው ያው ነው እንጂ 2 አካባቢ ነው 3 አልደረሰም። ቀበሌው ማን ይባላል? ልዩ ቦታው ቀበሌው ዛዲያ ቀበሌ። ዛዲያ ቀበሌ? አዎ። እዛ አካባቢ ጥቃት የፈጸሙት አካላት ይታያሉ? ምን እነማን ናቸው ይባላል? የለበሱት ልብስስ አለ? ጦር መሳሪያ ነው የታጠቁት ወይስ በምንድን ነው እንግዲህ ያይፈጸሙት የሚለውን እስኪ በዝርዝር ያስረዷቸው ለአድማጭ ተመልካቾቻችን ያስረዱልን። እዛ አካባቢ እኛ ኃይል ያላም ነው ምንጠው አካባቢ ቁጥም ጀምሮ እኮ እንትን ይላሉ። ያው ወጣ ብዙ ነው ሌላ ኃይል የታጠቀ ከጎመች ምግድ እንዳልታኛ እነሱ እንደሆኑ ነው። ሁሉንም በጥይት ነው የገደሏቸው? አዎ በጥይት ነው ተኩስ እንትን ያልነው። እንትና ያው ደም በደም ሁሉም ዝም ብለን እየሸፈን ነው። አሁኑ መኪና ላይ የሰቀን ነው። ያው ጥይት ነው እንዳለ በጥይት ነው የተቀሩ ወደ እግራቸው ባንክ የተመጡ አሉ። እርስዎ ካመለጡት መካከል ኖት? አዎ።
የተገደሉት ሰዎች ሁሉም የአማራ ተወላጆች ናቸው? አዎ፣ የአማራ ተወላጆች ናቸው። እስኪ በደንብ ሁኔታውን ያብራሩና ይንገሩን። እርሶስ እንዴት አመለጡ? እንዴት ሊያመልጡ ቻሉ? ድምጾትን ከፍ አድርገው ምንም ስጋት ሳይገቡ መረጃዎችን ለአድማጭ ተመልካቾቻችን ያድርሱም። የሆነውን ነገር በቦታው ስለነበሩ እስኪ በደንብ እንዴት ነው የሆነው? እኔማ ያው በወዲህም መሀል ላይ ስለነበርኩኝ በወዲያም ዳር ከወደዚህም ተዳር ስለሆነ የጀመሩ ከዛው ሰፈሩ እንደገቡ ማለት ነው። ወጥቼ ጫካ ውስጥ ነው የገባሁት። በቀሎ በቀሎ ውስጥ ገባ። ወጥቼም አንድ የሆነ ጎረቤት ጉምዝ አለ እሱ ጋር በቃ ሴቶችና ልጆች እሱ ዘንድ አስገባሁና እኔ ጫካ ወጣሁት። እነዛ ብዬ ያው አመለጡ። የተገደሉት ሰዎች የጾታ ሁኔታን ይንገሩን እስኪ። ሁሎች ወንዶች ናቸው? ህጻናት ናቸው? ሴቶች? እስኪ ይሄን ያብራሩን። ህጻን? አንዲት ህጻን። አንዲት ህጻን? አዎ፣ ሴት ናት። እሺ። ሴቶች? ሶስት ሴቶች ናቸው። ሶስት ሴቶች? ትልልቅ ሴቶች ማለት ነው? እማወራዎች? አዎ፣ እማወራዎች። እሺ። አዎ፣ የተቀሩት ወንድ ናቸው። ለማባራ አባወራ። ምን የጦር መሳሪያ የላቸውም ነበር እነዚህ አባወራዎቹ? አረ የለም፣ ያው ሁሉም ገበሬ ስለሆነ የለውም። እዚህ መሳሪያ ያለው የለም። ባዶ እጁ ነው። ሁሉም ባዶ እጁ ነው። እስኪ በወቅቱ የጸጥታ አካል አልደረሰም፣ እንግዲህ ተኩስ ተከፍቷል ነው ያሉን አይደለም? በጥይት ነው እነዚህን ሰዎች የገደሏቸው። አንደኛውን በሌላ ድምፅ አልባ መሳሪያ እንደገደሉት ገልጸውልናል። እና እስኪ በዚህም ወቅት የጸጥታ አካላት እስቀርበው ይህንን የሞት ያለን ህዝብ መታደግ አልቻሉም ማለት ነው? የለም አካባቢው የነሱ ህብረተሰብ የጸጥታ መዋቅሮም ይሁን ህብረተሰቡም ቢሆን እንደዚህ አይነት ድርጊት ሲፈጸም አሁን ተነጋ ላይ መጣለን። እኛ ማታ ራሱ ለወረዳ ደውለናል። ማታ ተደውሏል፣ ግን አሁን ከነጋ ነው መጡልን። አንድ አካባቢ ከነጋ በዛሬ ሐምሌ 21 ቀን 2012 ዓ.ም ከማለዳው አንድ ሰዓት አካባቢ ነው እየመጡ ያሉት። እንደዛ አካባቢ መጡ። ያው ምንድማ እንደዚህ መንገድ ላይ ናደርን በግራት እየመጣ ምናምን አለ ግራለሱ በመገንታ የሚባል የስምንት ኪሎ ሜትር በእግራቸው ነው የመጡት። የለውም ተሽከርካሪ አያስገባም። ተሽከርካሪ አሁን በኋላ ነው የመጣ ወረዳ የመጣ አሁን አሁን ነው እኮ በእግራቸው እንዴት መጡ ብዬ ነው። ተሽከርካሪ ካለ ድርጊቱ መፈጸሙን ከገለጻችሁ አደጋ ላይ መሆናችሁን ሪፖርት አድርጋችሁ ከሆነ ድረሱልን ብላችሁ ከሆነ ለምን እንግዲህ ትናንት ምሽት ሁለት ሰዓት ነው ብለውናል። ከዛን ጊዜ ጀምሮም የገባ የጸጥታ አካል የለም፣ መከላከያ የለም፣ ፌዴራል ፖሊስ ልዩ ኃይል የለም፣ ሚሊሻው የለም፣ ምንም ነገር የገባ ነገር ምንም የለም። የገባ የለም ምንም ነገር። እዛው ቀበሌው ውስጥ የጸጥታ አካል የለም? አካል የተወሰኑ ሚኒሻዎች አሉ። መቼም መቶ ያገዘ ነገር የለም። ሚኒሻም አለ፣ ቀበሌ ሊቀመንበር አለ፣ አንድ ፖሊስ አለ። ምንም ነገር እንኳን ወጥቶ ምንድን ነው ብሎ ያሉት ነገር እንኳን የለም። ሁሉም በየቤት ለራስ ነው። ዛው ደስ በጉባ አንድ ፖሊስ ብቻ ነው የተመደበው እሱ በቀበሌው ውስጥ። በኛ ቀበሌ አንድ ፖሊስ ነው ያለው። ያው ሚኒሻዎችም የነሱ ናቸው፣ ፖሊሱም የነሱ ነው። የነሱ ማለት የጉሙዝ ተወላጆች ለማለት ነው ወይስ? ስለዚህ ምን ውግንና ያሳያሉ ለማለት ፈልገው ነው ማለት? አሁን የጸጥታ መዋቅሩ ኃላፊነት ተሰምቶት ለማንኛውም ሰው ለማንኛውም የመተከል ዞን ነዋሪ እኩል እያገለገለ አይደለም ማለት ነው? እኛም ራሱ በጣም ክርያል እንደዚህ ነው። በዛን ሰዓት አንድ ነገር እንደዚህ እንኳን ይደርስብናል ብለን ምንድን እንደሚያያዝ ብለን ብሎ መስመር ላይ ናቸር ነው አንድ እንኳን መስመር አንድም የደረሰ አካል የለም የለም። እስኪ ከዛ በኋላ የሆነውን ይንገሩን። እንግዲህ ማታ ምሽት ላይ እንግዲህ ያው ተፈጽሟልናል፣ ተኩስ ከፍተው በጥይት እንደገደሏቸው ነግረውናል። ከዛ በኋላ የሆነውን ነገር ይንገሩን እስኪ። ምን መጣ? የጸጥታ መዋቅሩ መጥቶም አስከሬን ተነሳስ ወይስ ወዴት ሄደ የሚለውን እስኪ ያብራሩልን። የለም ማለት አስከሬን አሁን ነው ያው ፌደራሎች መጥቶ አሁን ተነጋ አሁን ገና በፌደራል ትረን ወደ ወረዳው ይሄድ የመጣ አካልም የለም። አሁን ነው ሬሳው መጥቶልን፣ ያው ሬሳን እያነሳን በየነበርንበት ወስን ሬሳችን አንስተን በየቤቱ ነው የተገደሉት። ምናልባት ከግድያ በስተጀርባስ ምን አለ ብለው ያስባሉ? እነዚህ ሰዎች እንዴት ሊገደሉ ቻሉ የሚል ምናልባት የሚያብራሩት ነገር ይኖራል በዚህ ጉዳይ ላይ? በዚህ ጉዳይ ማብራሪያ ነገር የለም። ሰላማዊ አርሶ አደሮች ናቸው?
ሰላማርታደር ነው ሁሉም በቃ የሰራተኛ ሁሉ ሰላማርታደር ነው ምንም ከፋትና ከማክል በቀር ያለ ሰው ምንም ነገር ያለ ባዶ ነው። አሁን የ13 ሰው አስከሬን ተነስቶ ወደ ጉባ ወረዳ ተልኳል ነው የሚሉኝ? አዎ አሁን ተልኳል። አሁን ዛሬ አሁን የደወልኩለት ያለው 4 ሰዓት አካባቢ ነውና አሁን በአሁኑ ሰዓት ተነስቶ ተወስዷል? አዎ ተወስዷል። ምን ያለው ሁኔታ ምን ይመስላል? የህዝቡ ሁኔታስ ምንድነው? አቤት ግማሽ መንገድ ላይ ናቸው። አሁን ግማሽ መንገድ ላይ ናቸው? አዎ አይደርስም አሁን ራሱ። ማን ነው የመጣው? ፌደራል ፖሊስ ነው? መከላከያ ገብቷል? አልገባም። መከላከያ አልገባም። እሺ ማን መጣ? ፌደራል ፖሊስ ነው የመጣ። ፌደራል ፖሊስ ያለው ሁኔታ ምን መስራት? አሁን የህዝቡ ሁኔታስ እንዴት ነው የሚገልጹት? አካባቢው ላይ ኗሪው እንግዲህ ብዙ ሺህ ህዝብ ይኖራል ተብሎ ነው የሚታሰው በቀበሌው ውስጥ። በጉባ ወረዳ ደግሞ ያው የልማት ቦታ ነው ከታላቁ ህዳሴ ግድብ ጋር በተያያዘም በአካባቢ ላይ የጸጥታ መዋቅሩ በተጠናከረ መንገድ ጥበቃ ያደርጋል ተብሎ ነው የሚጠበቀው። የሚገመተውም በዛ መንገድ ነው። ያለውን ሁኔታ እንዴት ይገልጹታል? ማህበረሰቡስ ምን እያለ ነው? ሀዘኑንስ እንዴት እየገለጸ ነው? ማህበረሰቡ ሀይማ ያለምሉን ነገር የለም። ዝም መለ መስመኛ ሰው እኮ ቀላል ነው። አንድ ቢያንስ አንድ አምሳ ሴት ነው ብናሆን እዛ አንድ አምሳ ተወራ ነው ያለው ማለት ነው። እኛ ቀያለ አንድ አምሳ ተወራ ነው። ያውም አይሆንም እንዲ ከገበሬው ከምናምን ጋር ነው በዛው በቀበሌው ውስጥ አሁን የተገደሉት ግን ሁሉም የአማራ ተወላጆች መሆናቸውን አረጋግጣቸዋል? ሁሉም የአማራ ነው። አንድ መስ የተነካ የለም። ቅጥለኛ እንኳን ቤት ራሱ ህገወጥ ዘንድ የተከሰሰ የለም። እና ላይ አማራው ላይ ብቻ ነው የለም መስ አንድ የተነካ ነገር የለም። ከአሁን ቀደም እንደዚህ አይነት ምልክቶች ታይተው ከመንግስት አካላት ጋር ውይይት ያደረጋችሁበት የለም? እንደዚህ እንዲህ አይነት ችግር አለ ጥንቃቄ ይደረግ ሚል ነገር አላሳሰባችሁም ነበር? እንደዛ ብለን እኛ ጥንቃቄ ያው ብዙም የደረሰ ስለሌለን አላሳሰበንም። እስካሁን እንደዚህ ይሆናል ብለንም መረጃ ደህና ሆኖ እንትን ስላላገኘ እነሱ አሁን ጥፍ እንጂ ደህና መረጃ ይዛቸዋል ይህን የምታመለከት ስለሚለን እኛም አላመለከትም ወደ ህክም። እሺ በጣም እናመሰግናለን። እግዚአብሔር ይስጥልን።